يبقال طلع دراسي قصت تجاني تراكي تشومش فراو يبقال طلع بسجن التركة بجا ودي اچانا لاشن بيت سابوش نو يبقال طلع يتسنيز رايزن لاشو متنال كمجمري اس كمج ارشاب راتشون اندتونو ياكبروت قبجات جنو ወዳችሁ ፍቅራችሁ ከኛ ጋር ስለሆናችሁ እናመሰግናለን። ያንዳንዱን ቪዲዮ ላይክ አድርጉልን። ለወዳጅ ዘመዶቻችሁ ሼር ያደርጋችሁ ቤተሰብ እንዲሆኑ ጋብዙልን። መልካም ቆይታ። ክፍል 4 መኩሪያ ቁጣውና ምቆደ ቤቱ በማምራት ላይ እንዳለ ጌታቸው ፖሊሱ ወደ ሷቅታጫ ሲመጣየው ወዲያው ዘግየን በጃዙር የመበቀል ብላህት ብልጫለለት አጠገቡ እንደደረሰ ከተከሻው ዘንበል ብሎ ባክብሮት ሰላምታ ቀረበለት። ጌታቸው ርምጃውን ገታ አድርጎ በድካም ስሜት ፊቱን በሁለት እጆቹ ያሻሻ አጽፋውን መለሰ። መኩሪያ ከሆኑና ጥኖ ጋሽ ጌታቸው ደግሞ አልመሰለኝ አስራ ወሰል ወክ አግራቸው ሰጀከ ጥቂውዳ ወየቀኑን ባጓሩ ድድ ነፍስ ማጥፋት ነው ወየቀኑን ወካሰስ ማጓታት ነው እምነት ከደት ስጠይቅ ወስክር ቁጣ ነው አስጥራስል ነው ለይ ሰገሪ ነው ወጣ ወሰገሪ ነው ያግራቸው ሰው አለይታቸው ርግጥ ነው እርሱ ለወረዳ ፖሊስ ጣቢያ ብቻኛ መርማሪ በመሆኑ የሥራ ብዛት በጸጉሩ ልክ የሚባል ነው። ከጥቂት ደቂቃዎች በኋላ እንኳን ከፖሊስ ጣቢያ ወጥቶ መንገዱን እንዳያዘ ወፈፊዋ ሰኒያግንታው ተልብ መርማሪ ታውን የልጨን ጉዳይ ዘመረመረልኝ የልጨን ጉዳይ መረመረልኝ ዳሩ ፎርሽ ስትባሉ ጉበኞች ናችሁ ጉበኞች እ በትይዛውም ጉቦ ባልተተለቀዋለ ጉቦ ባልተተለቀዋለ ብላጎንጣለች አነጋግሯ የሳቀ ቆይ ቆይ የልጅሽ ጉዳይ አትነ ያለው ቢላት እሷ ፍንጫ ጥግ ነው ካለቃህ ጋር አረቂው ይግታል ብላት ታውሂደች። የለሚኗሪዎች ሁሉ ወሰኔና አውቋብርናት ብሎ የሚያምን እርሱ ብቻ ነው። ለምን ቢባል መልስ የለውም። አሁንም ከዚህ ግምቱ ጋር የፖሊስነት ጥርጣሬው ታክሎበት የተናገረችውን ጆሮ ሳይነፍገው አፍንጫ ጥግ ያለ ካለቃህ ጋር አረቂው የሚጨልጥ የልጇ ገዳይ የሆነ ማን ይሆን ማን ይሆን ያለ በሐሳብ በመብስልስል ላይ እንዳለ ነው ከመኩሪያ ጋር የተገናኙት። ናስለ ስራው ብዛት ከነከረው በኋላ ተከሞኛል አዋጣም ጉሮሬን አድርቆታል ሲለው ወደ ውጥኑ የሚስብበትን አጋጣሚ ማግኘት ተስብሮት ናድፍረት አልሆነብኝ ጠላለ ጋብዛ አለ መኩሪያ። የጌታቸው ማለደና መኩሪያቱ ውቅ የቆየ ቢሆንም ጠላለ ጋብዛ አስከመባባል ያቀራረባቸው አጋጣሚ ግን ያምናው የደመራ በዓል ጭፈራ ነበር። ይዘነለት ደመራው ተለኩሶ እንዳበቃ ጉሮምሶቹ ተሰባስበው ሲዘፍኑና ሲጨፍሩ ጌታቸውም ጨዋታው ወደር ስሜቱና አፍላ አድሚው ግፋፍቶት መሐላቸው ገባ። እርሱ ዘፈንና ጭፋፈር የከተሜ ቢሆንም ከለሚ ጉሮምሶች ጋር ብዙም ሳይራራቅ ዘፈን ያወርድላቸው በነርሱም ስልት ሲደልቅ አመሸ። ነርሱ እስከ መንፈቀ ለሊት በየቤቱ እየዞሩ ዩ ሃብ ባይ ዩ ሃብ ባይ መስከረም ጠባዬ መስከረም ሲተባ ወዳግሪ ልግባ ዳዲስ አበባ ዩ ሃባይ ወበሽ አበባ አበባ ልቢል ዩ ሃባይ ሲሉ በመኩሪያ አደፋፋርነት አብሯቸው ዞረ። በሽልማት ያገኛቸውን ሙክቶች አርደው ጥብሱ እየተበላ ጠላና አረቄው እየተጠጣ በጭፈራ ነቃ። የመስቀለለትም ጭፈራው ቀጠለ። በዘፋፈን ስልቱና በስክስታ ወራረዱ ኮከብ ሆነው ዓለም በዚህ ችሎታው መኩሪያ በመደነቁ አብሮት ምሳ እንዲበላና ጠላ እንዲጠጣ ጋብዘው እርሱም ማላውቆ ቤታልህ ድም ብሎ ሳይቅደረደር ልክ እንደነባር ጓደኛው ግብሻውን ተቀብሎ ጨዋታውን አቋርጦ ሄዱ። የጌታቸው ፍልሱ ባህሪ ለአብዛኛው ሰው የሚስማማ ሲሆን ወዲያውኑ ከአካባቢው ኑሮና ሕይወት ጋር የሚላመድ የማህበረሰብን ፍላጎት ተገንዝቦና የእርሱን ተቀባይነት መዝኖ የመደባለቅ ተሰጥኦ ያለው ነው። ቅዳሜ እሁድና የባህል ቀን ካልሆነ በቀር ዘወትር በስራ ሰዓት ካኪ ቁምጣ፣ ግራጫ ሱፍ፣ ሳሪያን ስፌት ኮት ይለብሳል። የቆዳ ጥቁር ሾንቶሮኒ ቀበቶ ይታጠቃል። ግራጫ ሱፍ መለዮ ያደርጋል።
ጥቁርት ልፍልፍ ሰንደል መጨመያ ይጫማል ሁሉ ጊዜ ንጹህ ነው ብርማ መልክ ያላቸው የቁቱ አዝራሮች እንዳብረቀረቁ ናቸው የለሚ ወጣቶች ይህ የፖሊስ ልብሱ ይማረካቸዋል ብንማር ኖሮ እኮ እንደሱ ፖሊስ ነው ነበር እንዴ ደስ ሲል ደስ ይላል እኮ ለባበሱ የሉ ይመኛሉ እርሱ በኑሮ ብቸኛ በአልፈሰስና ሲጋራ ጫሽ ቢሆንም የለሚ ሰዎች ለበጎ ባህሪው ከፍ ያለ ግምት ሰጥተው እንደ ሌሎቹ ፖሊሶች ሳይፈሩት ያከብሩታል ሳይዳለሉ ይወዱታል የፖሊስነት ክብሩን ሳይጓድሉ እንደ ጓደኞቻቸው ያቀርቡታል ያባቱን ስም ነጥለው ትተው ጌታቸው ፖሊሱ እያሉም ይጠሩታል አያፈለቀ ማመጫና ወይዘሮ ጥንፌ የልጃቸውን እንግዳ ባክብሮትና በደስታ ተቀብለው አስተናገዱት ጌታቸውም የፈለቀ ማመጫም የተሰወደደ በተለይ ምንሹ ባይኑ በልቡም ገባች በዚህ ሁኔታ የተጀመረው እርሱና መኩሪያ መቀራረብ የ15 ወራት ዕድሜ አስቆጥሮ በውጭም እስከ መገባበዝ አድርሷቸዋል የዛሬው ግብዣ ግን የተለየ ተልእኮ እንዳለው ጌታቸው አልተገነዘበምና ገባዡን የልሁንና የምትፈልገው ስፍራ እንሂድ መኩሪያ አለ የማዘንጋሽ ጠላ አጥሩ ነው ዛናቅና ብሎ መኩሪያ መሪ ሐሳብ አቀረበ ጌታቸው ፖሊሱ የማዘንጋሽ ወዳጅ መሆኑን ያውቃል እዚያ ሲሄዱ ዘገየን ያገኙታል ከዚያ በኋላ ያለው ጉዳይ ጌታቸው ይሆናል ሰበብ ፈልጎ አንድ ሁለት ቀን ይቀፈድድልኝ ብሎ አሰበ ጌታቸው ደግሞ በበኩሉ መኩሪያን ጠርጥሮ ከጠላው ጋር ማዘንጋሽን አዘውትሮ ይሆን ብሎ ካሰላሰለ በኋላ እጭ እንዲህ አይነት ሽም ያልወዱ አለ በውስጡ ቀጥሎም እኔም ብለው መኩሪያ እንዴት ነው ከማዘንጋሽ ጋር ማለት አለ እንዲህ የሆነ ነገር ደውኩ ትንሽ በማለት የጀመረውን ለመጨረስ ክብሮት በሳቅ አደናግሮ አለፈው መኩሪያ የምሩን መሆኑ እንዲታወቅለት ድምፁን ከረር አድርጎ አረ ጋሽ ጌታቸውም ቱራ እኔ ተሷ ራራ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 ራ
قتلهم دو تلوى مالا فيا بمونو نهدالو هوي تالا سنجيم غريو دليلا نهد بمالا تيجي تاچون ترد تاري لياسو كرت عرى سكالرنو ورزيا نهد برو جي تاچو تدالل كوريا كوالا عرسو كفيو تهنو تكتاترو سيگو زغييم مازنگياشن برنگات او ككارو تنسل تياك يتفلق اللي تبالا مسلو تزغيي كتك امت ابتلي نسام كاتو قرار چالم إذا نقاطي مرق بلاي ولاية تقول الوبات مفنا فناكاتو هتاكم متبطنو جيتاتشو فلسون شكي ملكاتو جنبر كتكي تدايك كاوش بفيت بزي بيت عندم نقر ندال فتسامه هونو دونو علاچو دوناتشو وي جيتناتشو هلا مكوريا فيس فقق تا ياسا ينا كزيقاي يفيت لفيت كالو مدبلاي يتاكم متا جيتاتشو فلسون دقمو كما زنجاش حالقاتك بكمي قينيو اقدامي مساي مكامج علاي عرف فالنا زيقاينا تكوي ملكاتو جنبر يبلاين نتون بمي عساي هوني تها زمنا نبلو طلاي استنا ويزرو ما زنجاش هلو ده ما زنجاش يأيي كزيان مي بوليسي ملو كراسو لايانستو وقلو تلايسي كمتو ما زنجاشم لاولا تاتشو منو هلج جيتاتشو بشمود تساق واجبو وچن بيت ملو وانقاب بزمادل كالبو هلو ده زغي يأيي ده زغي منو زمال تشاوتنج يومك أشاهد أشونا قارتنا يهون دي، ها قارتنا مسلي. بلو في زنيا ساكونا سكت ترى. شو تواصلنا رورا؟ تواصلنا شو؟ على سكيه. قلتو كعبو جمرو. مكريات فولي سيجارة. يوم تما زنيا شودا سيجارة كعبت أنا من طرفت. أيوني. دمو تشلن. ياد زغيي بفرحات يتفجنوا ሁለቱ የተቀዳላቸውን ጠላ አረፍት ሳይሰጡ ጭለቱና አጥማቸውን ካስተጋግሱ በኋላ ሁለተኛውን ዙር ሞሉ በቤቱ ውስጥ ፍጹም ጸጥታ ሆነ በጣም የሚከብድ ጸጥታ የታቹ ፖሊሱ እንዲህ አይነት ጸጥታ ነገር የረገዘ ስለሚመስለው ደስ አይለውም ናም ከፈፈው ወክሪያ አንተ ቆይና ጠላ አድገም እኔ የሚሄድበት ጉዳይ አለኝ አለ አራሊ ማልቆይም ዲው ጠላውን ግን ሁለታችንም ንድገሙ ብሎ መኩሪያ ለጌታቸው መልስ ከሰጠ በኋላ ዘገየና ትኩሮ ተመለከተው አሁንም እንዳቀረቀረ ነው የዝርጥ ጥፋሳ አለ በውስጡ ጌታቸው ፍሩሱ መኩሪያንና ዘገየን በፈረቃ ያየ እነዚህ ልጆች በዚህ ሲትዩ ተጋሽት ይሆን እንዴት ብሎ አሰበ መኩሪያን ተከትሎ መምጣቱም ተከክል እንዳልሆነ ገመተ
አዘንጋሽ በሐሳብ ኩሬ ተዘፍቃ በቀጥልቅ ያደረጋት ነው። ዘገየና ጌታቸው ፖሊሱ በርሶ የተነሳን ባጎሩ ቢያኖስና ቢደባደቡስ በማላቸው ጉዳት ደርሶ መካሰስ ቢመጣስ ለምስክርነት ብትጠራስ ጠብ ወይም ዝምድናላችሁ ወይ ተብላ በመርማሪ ብትጠየቅስ ጠብስ የላትም ዝምድናውን ምን ብላለት መልስ ይሆን? ይህን ይያንሰላሰለሽ ነው ለውላታችሁም ነው መዳህን ያለም ተዚህ ጉዳውጣ ብላ በልቦኗ አትማጸነች። ደግሞ ለመንደሩ ሴቶች አንድ ሰሞን ቡና መጠጫ ሲሆን ታያት። እህስ ነው ገብስ ነው አለች ለራሷ። ይህን አስታኩል ላልባን የሚያሞቅ ሐሳብ ተደቀነ። ጌታቸው ማን ነው? የመንግሥት ፖሊስ የታወቀ መርማሪ፣ ጠይም መልከ መልካም፣ በአንድ ቦስቀ ተመሬት የሚያጣብቅ ጡንቸኛ። ዝግይስ ማን ነው? ደረሱ ያለ ኮረዶች ሁሉ የሚሻሙት አፍላ ጎረምሳ፣ ግራ ፍቅሩ ያልጠገበ ትኩስ፣ ለቀመሱት ሁሉ የሻት ዘለላ። ይህን እያንሰላሰለች ነው። እነዚህ ተፈላጊ ሰዎች በእርሷ ምክንያት ሲከታከቱ ምን ያህል ተወዳጅ እንደሆነች አከራካሪ እንደማይሆን አመነች። ማርያምን ተማናንሳለሁ ተማናንሳለሁ እኔ ብላ አሰበች። ወዲያው የትምክት ስሜት አጥለቀለቃት። መልከቀና ነኝ የሉ ከሚኩራሩ ሴቶች መብለጧን የሚመሰክር በደም የተፈረመ አስረጅ ማግኘቷ ጥርት ብሎ ታያት። የአርባ ቀን እድሌ ነው ይህ ተሰው በታች ያዋለኝ፣ በመልክማ ተማናንሳለሁ አለችው ራሷን። ጠላ ይደገም ብሎ መኩሪያ ጎላ ባለ ድምፅ ሲናገር በርግጋ ከመቀመጫዋ ተስፈንጥራ ተነሳች። ዝግያ አይኖች የሚያርፉበት አጥተው እየቀበዙ ናቸው። ሐሳቡን ማረፊያ ጠፍቶት እየማሰነ ነው። አልፎ አልፎ ብርጭቆን እያነሳ ጠላውን ቀመስ አድርጎ መልሶ ያስቀምጧል። አልጣመውም፣ ደግሞም ብርድ ብርድ አለው። መኩሪያና ጌታቸው የቀረበላቸውን ሁለተኛ ዙር ጠላ ጨርሰው ሊሄዱ ተነሱ። መኩሪያ አራት ስሙኒዎች ከኪሱ አውጥቶ ለማዘንጋሽ ሊሰጣት ሲሰናዳ፣ እኔ ነኝ የሚከፍለው ለሞትልም ለሞትልም መኩሪያ፣ እኔ ነኝ የሚከፍለው ሂድ። እኔ ነኝ የሚከፍለው መኩሪያ፣ እኔ ነኝ የሚከፍለው አለ ጌታቸው። መኩሪያም በቁም ነገር ፍርጥም ብሎ፣ አይ ጋሽ ጌታቸው፣ በይስ ስንሟገት እኔ ነኝ የሚከፍለው፣ የለም ማይሆነው አለ ጌታቸው። ውሳኔውን ተቀበለ። መኩሪያ ስሙኖቹን ለማዘንጋሽ ሰጥቶ ዘገየን በትምክት ያየውና ጌታቸውን ተከትሎ ወጣ። ማዘንጋሽ ፎይ ተመስገን ተመስገን አምላኬ ብላም በቅጭንቀቷን በብዙ ትንፋሿ ገፈተረችው። ከዚያም ያሳስር ነው ብዬ ደንግጭ እንዲያው በድሬ ነበር እኮ የተቀመጠው መድሃን ያለምን ነፍሴ ተስጋ የተለየች መስሎ ነበር እኮ አለች ወደ በሩ እያዘገመች። ዝግይ መልስ አልሰጣትም። ከዘው ርዕድና ጭንቀት ገና ሙሉ በሙሉ ስላልተላቀቀ በሐሳብ ውስጥ ጠልቋል። በይመኙሻል ላይ ከመኩሪያ ጋር የጀመረው ፉክክር ወደ ተካረረ ጦርነት እያደገ መሄዱ ታየው። እንኳን ፖሊስ መትሬስ የያዘ ጦር ሰራዊት ቢያመጣ ይመኙሻልን አልቶት ብሎ አሁንም በውስጥ ፎከረ። አዘንጋሽ በሩ ላይ ቆማ የሁለቱን መራቅ አይታ ተመለሰችና በዘገየ ትይዩ መደብ ላይ ተቀመጠች። ቀጥላም ቀድም እነሱ መጡና ቋረጥ ነው ለመሆኑ መኩሪያን ምን አርገህዋል አለችው። እርሱ በዝምታ ቤቱን ወለል በዱላው መመትመቱን ቀጥሏል። ከጭንቀቱ ለመሸሽ ራሱን የሚደብቅበት ግርዶሽ እየፈለገ ነው። ወሬውን ተይውና በሩን ዝጊውማ አላት። ሙዚቃ መስማት፣ ዳንኪራ መርገጥ፣ በስካርና ላን ማዞር፣ ብኪኒን መተኛት፣ አምላክን ወይም ሌላ ኃይልን መማጸን፣ ተስፋ ቆርጦም ሕይወትን በገዛ እጅ መቅጠፍ፣ ከጭንቀት ወይም ከእውነት ለመሸሽ የሰው ልጅ በራሱ ላይ የሚወስዳቸው እርምጃዎች ናቸው። ይገርማል እኮ ዘገየ ደግሞ የመንፈስ ጭንቀቱን መቋቋም ሲያቅተው በወሲብ ፈረስ ጋልቦ መሸሽ ያሰኘዋል። አንችል እኮ ነው በሩን ዝጊው አላት። ማዘንጋሽን ተቆጥቶ ደስ ሳይላት እያመነታች በሩን ዘጋቸው። ከዚያም ወደ አልጋ መሩ። ከጥቂት ጊዜ በኋላ ከውጭ የግርዳና ተሰማ። የዘገየ ልብ በድንጋጤ ተርከካለ። ማዘንጋሽ በበኩሏ መዝጊያው በእርግጫ ተበርግዶና አስር ትንሽ ሆኖ ወለሉ ላይ ሲነጠፍ በሐሳቧ ታያት። መድኃኔዓለም መድኃኔዓለም አባቴ ተዚህ ውርደት አውጣኝ ብላ ተማጸነች። ራሷን ወደ ዘገየ ደረት አስጠግታ በደመ ነፍሷ ጥብቅ አድርጋ አቀፈችው። የልቡ ምት የነጋሪት ጉሰማ ኃይል ተሰማት። አንበስ ገበርሁ እሱም ተነብሷል፣ ወይ እሱም ተነብሷል አለች በውስጧ። በጠራራ ፀሐይ እንዲህ ተሚያዋርደኝ በፊትኑ እንዳሰኞ ቢደበድበኝ ምን አለ ርቢ ገለኝ ይሻል ነበር አየ ብሎ አሰበ ዘገየም።
كتلوم ببورا مستلا يسوت يتوى بيت دفرنا كساس تايد دي سوما مسايا ليرينوي توني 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 يلا تبكنكنا بمجرشام سرون كود راسكي بمفلق لين دال وده برو كروينة برو يقر قواتي دمسو يراك هيدا زنگاش يتزگون بر ككفتش بحالا كما كوريا غار من عطالاچو بلا سستنيا گزي طيقچو زگي يزوت كنبر منفس چنقت بمطونم بيون تلاقو زنابرو ككرم بوتاو تقمطوال هونوم ور درسو تملسو تمكريا ويم گيتاچو فلسو فقر ماني هونا يادم اسبون التوم دگمو ليلا چنقت طلا چمرلني لق علات فطنا متاچلت سست مهونو نو مسلني هلش ببرتشكو يملاچلت كلتا ساوچانو انچ وا دومو اندو نتي تامطشو ترانتا اند طاساطت ماچا كفل هلچو انجنو انچ ساتچو مديت ازنگاش انس بالا برتشكو قرتا تقيت تگونچ تا اسقمطچو كزيام علقركنيم اكو هلچو منون تاما كوريا غار من اطالاچو تياقيون بيششوم ليملطو الچالم كيت سياسلاسل قويتو زمبرو غرون مچرچري ودال ي علات نغرون لماقرلي يمكرم ماچم يالمنيا تاينا ددبهم انتم بتون طفاتكن يامنه تلمام تهوال علچ ماني ني زغيسن للممت دموچالو منو كشانج علي ما زينجاش تزبچو اندي اشوقه لتلوا اسبچنا على فكراچو ازنا لراسو انفرتاتوچو جوني كوي غرمني جون جازتو مهدونا لمن يانون يوم اكرني منورا لنغريا بيكت كتا غنبارون اسامر لتنا بري جراتا على قروانا ندات اندي افزز بله اندتا قمت يافكرا ونسرتو هيدنا باروكو هالج لمن الارقوم تالفر مروت مارقو يهون اندي جوكو على بساق عنقاقر أرى نسي فرام مع المسلن يم مرات مارقو ما يدلم أني أغن كيميا عزب مسلن يال أنا كفونا قر تناقره وطونا ماري ملو بسارو تستات ماروني مارات دي أمونا ورا يدلم بهلا أبراد دقوا الدنيا مشناتشو ناما قيماتشو دقائهنم بلا مكروان سن الزرج أنقا قروا يباس فرات لك أكبت هديا زنبلو مهدو مناسبونو بلوت ايكات كما كوريا غاري تماكرتش مسل ست ما تاو مدلسو يالمتا سو فارتوان داي مسل لازالا كتاو يكرن دارا له لببل عالتشو كتاتشو فوليسو كما كوريا غاري وانچا مان ساتون اسبون يودفتون ينگرتشو نبي مسلتشو وشماشن تغنارغو اندمياتاك نيي نگرشينو الدميمتان نيمو كرين نيزاقو يلكلكونا سيوالو نسلوشا لو مرتاتون بمياساي هوني تاسيگاتون تناگرا مزنگاش بگبزنتو تازبا وزم مالج رسوم بزم متاتو دو باسا مبسلسلون قبطلا لگو راهيل بيناگرم مكوريا كرتايل اللو كمن دازبتنا بكالوم يكفان دميون تاگن الزبا تفوليسو گارتو نسال شلوم لفوليسو اچام يهونسو مشاتال لبي جيبن توقو بحيا تاگن هونونو علنا تغني ميهونو سو سياسب لكيزيو አልሳካለ አልከሰተ ለስላሎ براسو تبساج طلاون بانتنفاش ጨለጠنا طاسون انستو برጭቆን ከሞላው በኋላ መልሶ ሲያስቀምጦ ከመረቱ ጋር ስለተጋጨ ኳ አለም አረ ጣሳን ቀስቀስቀስ አሃ የደሃቀ ቅጡ ሸነቆርብኛል እኮ አለች የምሩን ቀልዳስ መስላ ታዳሩ የጣሳ ቢሸነቆር ባድስ ይተካለ ማተከለልኝስ ነኝ على السم يمرون كالداس مسلو ايه سوفارتو ياسفران ديت بلا السبج كترم انتم تيناهون تاساهم بتاكمنيال قالتشو مازنجاش اندازاقي يمتاستنا قداتشو للوچلو توندو تشالات عندور سوا اتيبا قلبتو يمتلو جتاتشو فوليسونو عندان دي انكالي وشموتشنا اتشو يالي بتفي بياتنا قراتم فوليسنتو لچكر كنمكتاي هنين يالي بلا ودو عالتش للاو رقمو اناتيو فايسانو ደጉል ማሳነቱ ብርቱ አይደለም አልጋ ካዘ እንደ ድመት ለጥ ነው
እጁን ፈታ አድርጎ ባይደጉማትም አዘውትሮ ጣላ ይገዛላታል። እሱ ቢጤ አናጢዎችን ግንበኞችንና ጭቃለሳኞችን ያመጣ ገብያውን ያደራላታል። ጫዋ ግራገርና ተውት ነው። ከጥቅም አኳያ ሲታይ የታቸው ፖሊሶም ሆነ ፈይሳ የዘገየና ሀል ተቃኞች አይደሉም። እርሱ አዝመራ ሲወቃ ግርዱን ላሻሮ ይሆነሽ ብሎ ይሰጣታል። ከዚህም አልፎ መንደሩ ጭርስ ይልላት ያባቱን ጎተራ ዘንጥሮ እህል በየአይነቱ ሰርቆ ታመት ቀለብ ያግዝሽ ያለ ይወስድላታል። ስለዚህ ከሁለቱ ወዳጆቹ አይለቅ ልባው ደርሱ ያደላል። ይሄድ እየተነሳ ይህንና የማኩሪያ ነገር ሰው ጆሮ እንዳይደርስ ሰምተሽኛል አላት። ጊዜም ኪሱ እንደባብሶ ሶስት ስሙኖች አወጣ። እርሷ ከጁ መሃል ስሙኖችን እየለቀመች ባጎረምሶች ማለት የምን አገብቶኝ ለእናንተ ሚስጥር ቆምም የለኛያ አለች። ቀጥላም ትንሽ አትቆይም እንዴት ገና አልመሸምኩ ብላ አሳሰበችው። መኩሪያ ጭለማን ተገን ያጠቀኛል የሚል ስጋት ገብቶት መስታል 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 አለ። ከብቶችን በቁጡ ፈቅዶ የሚያጎራቸውም የለ ልሂድ ላቅና ብሏት ወጣም። ምሽቱ ወደ ጨለማነት ተሸጋግሯል። መኩሪያ ከቤቱ ታዛ ተቀምጧል። ወቅቱ ጨረቃ ጥቂት ዘግይታ የምትወጣበት ስለሆነ ጨለማው ከብዷል። ይመኝሻል ከምንሹ ጋር የሞቀ ጨዋታ ስለያዘች አንዳንድ የጎላ የሚለው ድምጿና አልፎ አልፎ የሚፍለቀለቀው ሳቋ እየተሰማው ቀልቡ ወደ ቤቱ እየተሳበበት ነው። ቤታቸው አጥር ገጠም በመሆኑ ብቻም ሳይሆን የፈለቀ ማመጫን ቤተሰብ እንደ ዘመድ በመቁጠር ጭምር። ይመኝሻል ከልጅነቱ አነስቶ ለጨዋታ ብላ ከምንሹ ጋር ማምሸቷ የተለመደ ነው። የቅርብ ጊዜ ወዲህ ግን እናቷ ተለማለት ድፍረት አንሷቸው እንጂ ማምሸቷን በስጋት እያዩት ናቸው። ስጋታቸው በባሰባቸው ቀን የመኙ በጣም አታምሽ አባትሽ ይቆጣል ማለት ጀምሯል። ምንሽና ይመኝሻል አብሮት እንዲሆኑ አስቦ መኩሪያ ወደ ቆጡ ሄዶ ምሽቱን ዋሽንቱን አመጣ። ከዚያም ነብር የሚጠራ ልብ የሚያሸፍት ተብሎ የሚታወቀውን ሸሙ ነገረ ሰሪው ምቀኛውና ምንተሲው ሁላ ሰላም ተነሳ። ጥቃት ተበዛ ፍትህ ተጎደለ ቆጋውና ሄዲም እያለም ያነሳሳውን ዜማ ያንቆራቆር ጀመር። ጥራኝ ድሮ አይነት ዜማው በዚያ ምሽት ኩልል ብሎ ሲንቆራቆር እውነት መኩሪያ ጥቃት የገባውና ልቡ መሸፈቱን ያስገነዝባል። ከዋሽንቱ ጋር ሲወዘወዝ ይመኝሻል ወደ ቤቷ ልትሄድ ምንሹም ልትሸኝ ባጠገቡ ሲያልፉ እግረ መንገዳቸውን ቆም አሉ። ጨዋታውን አቋርጦ ሽቅ ባያቸው ምንሻል ከጎኑ መቀመጥ አሰኝቷት ልበልተው እያለች ስታምነታ ምንሹ ቀድማ ተቀመጠችና ቁጭ በያ ወንድም ጋሽን ጥቂት እናጫውቶ ስላለቻት ከመኩሪያ ግራ ተቀመጠች። የስታሁኑን ተወና ሌላ ተጫወትልን አለችው ምንሹ። መኩሪያ ዋሽንቱን የማትበላው ወፍ ያሰኛት ጀመር። ይመኙሻል ክርኗን ጉልበቷ ላይ ወድራ አገጯን በመዳፏ ደግፋ የመኩሪያን ውዝዋዜ ተከትላ የተወዘወዘች ናት። ጨለማም ቢሆን ልብ ካየ አይን ያህልና አይኖቿ ከመኩሪያ ላይ አትኩረዋል። ምሽቱ ጥቂት ገፍቷል። ጨረቋ ወጥታ ብርሃኗን ሆጭ አድርጋ ቆሎ ያስለቅማል የሚባል አይነት ሆኗል። በጠራው ሰማይ ላይ እልፍ ከዋክብት እያብረቀረቁበት ናቸው። መኩሪያም በዚህ ውብ ምሽት ይመኝሻል ከጎኑ በመሆኗ ተደስቷል። አባቱ በቤት ውስጥ አለመኖራቸው ደግሞ የበለጠ ነፃነት ሰጥቶታል። በባህሉ ምንሹ ተጠርታ ወደ ቤት ገባች። መኩሪያና ይመኝሻል ብቻቸውን ቀሩ። ዋሽንቱም መኩሪያውም ይመኝሻልም ዝም አሉ። አካባቢውም ጸጥ ረጭ አለ። መኩሪያ ሽቅ ባንጋጦ በከዋክብት ደምቆ ያማረውን ሰማይ ተመለከተው። በሐሳቡ ከሰማያተ ሰማይ መጥቆ ሲያስተውል ቆይና ለአንድ አፍታ አንገቱን ሰበር አድርጎ ይመኝሻልን አያት። በሐሳቡ ከሰማያተ ሰማያት መጥቆ ሲያስተውል ቆይና ለአንድ አፍታ አንገቱን ሰበር አድርጎ ይመኝሻልን አያት። እርሷን በሐሳብ ርቃ ሄዳለች። ምን ይሆን የምታስበው አለ በውስጡ። ቀጥሎም ለዘገየ ዛሬ ቁርጡን ነግሬዋለሁ፣ ዳግመኛ ተጫፍሽ አይደርሳትም ብሎ በመሃላቸው የነገሰውን ጸጥታ ገሰሰው። አንገቱ ላይ የተጠምጠሚበት የሚል ስሜት ተፈጠረባት። መኩሪያ ስሜቷን የተረዳ ይመስል ወደ እርሷ ሰገገ። ሕዋሳቱ ፍቅሯን ተርቧል፣ እስትንፋሷን ተጠምቷልም። ርካታ ሊዳኝላቸው ከንፈሩን ከከንፈሮቹ አገናኘው። እርሷም እሱን ተርባ ኖሮ ተያያዙ። ከከዋክብት በቀር የሚያቸው እንደሌላም ነው። በጥልቅ ዓለም ውስጥ ሲንሳፈፉ ፈለቀ ማመጫ ድንገት ከተፋሉ። ሳያስቡት ከፊታቸው የተደቀነው የሁለቱ ጉብሎች ሁኔታ ባሉበት አቆማቸው። ኩሽታ ሳያሰሙ ከለላ ቢጤ ፈልገው ተሸሸጉ፣ ልጃቸው እንዳያፍርባቸው።
ከሌላ ወገን ደግሞ ምንሹ ድንገት በቃለች ተንፈር ለከንፈር ተያዘው ስታያቸው እግሯ ቀጥ ተንፋሽዋም ጸጥ ቆጥቷም ሳታሰማ ወደ መጣችበት መልሳለች። ጥቂት ቆይታ ጉሮሯን አንኩራኩራ ይለላተና ከታ ለማውጣት ሞከረች። እየመጣሁ ነው ለማለት ወኩራና ይመኝሻል የፍቅር ጥማቸውን ባህረኩም ከሰጠሙበት የስሜት ባህር ወጥተው አንድም ነገር እንዳልሰሩ ሆነው ተመቻችተው ተቀመጡ። እነሱ ላደረጉት የምንሹ ልብ ምቷን ጨምራ ለትፈርጥ ደርሳለች። እጆቿ ተንቀጠቀጡ ብርክብር ካላት ይህን ሁሉ ለመቆጣጠር እየጣረች ከቀድሞ ስፍራ ተቀመጠች። በስማምቴ እስቲ አሁን እኔ እንዳየዋችሁ እናባባቢያችሁ ምን ይወጣችሁ ኑሯል ብላ አሰበች። እርሳቸውማ በተሸሸጉበት ሆነው እርሷንም ሁኔታ አይተው በሳቅ ሊፈነዱ ደርሷል። ወይ ይመኙሻል እንዴት ጎበዝ ነች አባቴ ሞት ደፋር ነች ኡፍ እኔ ወንን እንጃ ያለች በመውጠንጠል ላይ ያለችውን አንጠልጥላቶቹ ቀጥላም ምን ነው ዝም አላችሁ ወፏ ጭራዋን በተሳበረች እንዴት አለቻቸው ለመሳቅ እየቃጣት። መኩሪያ ዝም አለ መልስ አልሰጣትም። ምንቻል እየቷን በመኩሪያ ላይ አረማምዳ የምንሹን ሁኔታ አልታረጋግጥ እየሞከረች አይታን ይሆን ብላ አሰበች። እየፈለቀ ማመጫ ከተሸሸጉበት ወጥተው ገና እንደመጡ ለማስመሰል ለምን ዋላችሁ መኩሪያ ከፍቶችን በቅጡ አድርጋችኋል ወይ? ሶስቱም ከተቀመጡበት ተነስተው በአክብሮት ቆሙ። አዎ ታጉሯል ብሎ መኩሪያ መለሰላቸው። መድኃኔ ዓለም ሰውረኝ ስማ አለ ከይመኝሻል ጋር ሲሳሳም ቢደርሱበት ኖሮ ሀፍረቱን አስቦ። አባቱ ቤቱ እንደገቡ ሳቃቸውን ለቀቁት። ወይዘሮ ጥንፌ ተገርመው ብቻንም ያስቀ ምንድን ነው አሏቸው። አይወዲ ነው ተዋልሁበት ስፍራ ያየሁት አስቂ ነገር እንዲሁ ትውስቤ ነው። እና ምንድን ነው እሱ? እንዲሁ ጅል ነገር ነው እባክሽ ተይው ወዲ ነው አሉና እያፈለቀ ማመጫ ዝም አሉ። ጥንፌም በጥያቄያቸው አልገፉም። ሶስቱ ጉብሎች ጥቂት ጊዜ በጸጥታ ካሳለፉ በኋላ ይመኙ መሽቶብሻል እኮ አለች ምንሹ። ምንሻል ቅር እያላት ወደ ቤቷ ልትሄድ ተነሳች። ሁለቱ ልሸኟት ተከተሏት። ተገየ የመኩሪያን ጥቃት ለመመከት ጌታቸው ፖሊሱን የሚመጥን ሰው ከጎኑ ማቆም እንዳለበት ካሰበ ጊዜ አንስቶ ያ ሰው ማን እንደሚሆን ሲያወጠነጥን ሰነበተ። ባለፈው መህር የነ መኩሪያ አህል ውቂያለት ፈጠነ ጥጋባው ድማው ድረስ መጥቶ ከሄደ በኋላ አስተዋለው የፈለቀ ማመጫ ተካዚ የመኩሪያም ቁጭትና ንዴት የተናገረውም የዘለፋ ቃል ታወሰው። ይህን ሲያከታጥመው በመሐላቸው በነገር መቋሰል እንዳለ ተገነዘበ። ስለዚህ በፈጠነ በኩል ያለውን ቁስል በሰብቅ ሾህ ዲወጋካው እንደሚያመረቅዝ ከዚያም ወደ በቀል እንደሚያመራ አልተጠራጠረም። በዚህ ሁኔታ የመኩሪያን አንገት ካስደፋ በኋላ ይመኝሻልን የብቻው ቢያደርግ ተቀናቀኝ እንደማይኖረው አመነ። ይህንኑን ለማድረግ ወደ ፈጠነ ጥጋቡ መኖሪያ ቤት ደጋግሞ ቢመላለስም ሊያገኘው አልቻለም። ስለዚህ ከቤቱ ሌላ የት እንደሚያገኘው ሲያሰላስል የወይዘሮ አሰለፈች መጠጥ ቤት ታወሰው። ተዚያ አገኘዋለሁ ልጅቷን ወዶ መሞቱ ነው መቼም ብሎ አሰበ። እኩለ ቀን ላይ ወደ ወይዘሮ አሰለፈች መጠጥ ቤት አመራ። መንገዱ ላይ እንዳለ ፈጠነ ባስናቀች ፍቅር ወደቀበትን ምክንያት መመረመር አሰኘውና እስቲ አሁን ምን ደስ ብሎት ነው የግንድ ጉራጅ የምትመስል ድብድብል ቅላቷ ወይስ የፈረስ ገማ የመሰለ ጸጉራ ሽጉድ እኮ ነው ናት ሊወስ የተለየ ነው በማለት አብጠለጠለው። አንድ ቀን እዚያው ቤት ነጭ አረቄ ጠጥቶ ሞቅ ብሎ ተሳናቀችን ልቤ ፈቅዶሻል እንደው አንቺ አላት። ከት ብላ ስቃ ዝም ብላ ወደ ጓዳ ገባች። ተከትላት መስጊያውን ልትዘጋበት ሶረውረው ግንባሩን ሊያነቁደው ለጥቂት ተረፈ። እዚያን ዕለት ሳቋን አሳየችውን መጠይፍና ንቀት ዛሬም ታወሰው። እሷም ሱፉ ነው የፍጥረሾም ልጅ ብሎ አልጎመጎመ። እርሱ ሊዳራት ፈልጎ እምቢ ያለችውን ሴት ከሰው በታች አድርጎ ማብጠልጠል ልማዱ ሆኖ እንጂ አስናቀች ወፈር ያለች ብትሆንም እንደ ግንድ ጉራጅ አልተበለበለችም። መልኳም እንደ ስሟ ሊሆን ጥቂት ሲቀረው ባልታወቀ የተፈጥሮ ሚስጥር ከመገታቱ በቀር ሸጋ ናት። ከአራት ዓመት በፊት በከተማው ታይቶ ባልታወቀ ሰርግ ለአንድ ሾፌር ተድራ አዲስ አበባ ሄዳ ነበር። ባህሪው መጥፎ ነው ብላ ኮብልላ ከመጣችው ሁለት ዓመት ሊሞላት ነው። እናቷን መጠጥ ቤት የምታሟሟቅ ደና አሽቃባጭ ወጥቷታል።
برسو على يالو تنقنا كيدن برفلمي عيه هلو هنوال الناتو عم برسو عمنا قدو تماتشو أسو عطاهدج بياتي عزاق عناتي يالو سيقات عشوني ناقرالو عندان دي بچا يسو اللات عن دي بالو عانش مي بال بتاقبي من عالب مثل جوا يلو عطال ملس يرقو نارقمو لازي عوس لانش ميهون بال بكتموت عالنا ماذا دي هلا ما عباتو بلو يفرسو تال ندي يا مكاشوات هيوتوانا قدف دفو باكو ما يكبرواتنا تشو ياسناك اج فكر كازاي لقم هلا منو عي فكر مغنات يسنو يبالال فطرن بفكرو اكنو فو يوردو موزن يميارق فورسو افين وستنو الفو الفو كاديس ابا يميطو يهل نقادوش بكنزبم بغلبتن بلطو ينطقوت كمتشاغرو بقر بيرو يناسناك اج بيت هونوال مالت يتشالال ዘገየ ዚሲ ድርስ በመጣጥ ቤቱ ውስጥ ማንንም አንነበረም ጠረምቤዛው ላይ ሰፍሮ የነበረው ዝምብ ሰራዊት ባንድነት ተነስተው ስፍራ ለቀቁለት አሁን በኑር በኋላ ይመጣ ይሆናል ብሎ አሰበና አልጠብቀው ወደ ጥጋቱ ሄዶ ተቀመጠ አንዲት ሰራተኛ ከወደ ጓዳ በቅብላ መላንጣልህ አለችው ደንደን ያለች ናት በመልኳም ባለባበሷም እንደነገሩ ብትሆንም የዘገየ ንጭ ሳበ ከወደ ዳሎ የተሻለ ትይንት አለ بس برايت امتلين ودي باي قاش فتن وديها المطم من ديت علاد ساك بلا ما تتو على را ورا وستاك امتوارا لترعد علاد شو ستسيك ايو درسوها مارو اهو تريلي علاد ستير كوهالو عيدا اللوان نايمك امجوان جفارا باينو شو تكتلا من يارا قالي قروان الفاتة بچي ميشي يدفام بلو اس ازاهات تحلاد وديو يراسو نقرا ايو هارا لفسوال عمدو بدو كتالو الو يلبوناو عندو وغن من اسبيهونو عندنا نقولي بلو ملس يلبوناو للا وغن لجيتو اسبرايتو نامتو تا ترم بيزاو راس كامتا چلت يجس دبلي كترانو عشتتاو يمتال لاغريو الله هون يمتال جزورستو لين علات باينو تكتلوات يترسونو تات لكيزنة بچن ترسي مسلال بلو عسابا فتنا يزغنا يتنطرار رامطا تنيتو اندنبره گمتو استوقاتو منيتا را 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 تونج فتنا بروزگي يتگرما ودياو نور گوش فتنا نور نور الو بكبروت كتقمته بتنستو ازگي اندمن الله زاري كمن فلكين على فتنا فيتله فيتو كالو ونبر لا يتقمطا زگي بكسو يالو انگزه بوستو ياسلا فرتو يهونبني اند نگر لگفزا على فتنا ترمبزاون بمدافو يمتا اي مانو شنتنا نستي ودي بلو تتعرى يقدمو هالش متاج استي لنم سبراي تامج لني وهم تمتونيا علات كسموني بلا يمي كفل بتمتت بالما زازو زغي عملاكونا مسجنا بكسو يالو تيان دبر زرزر سانتي موشي بچانا چو يفتنا ساقور تمسك عقلال كنفرو قوت مسلوال فيتو نجاج بحونال واقم تيسابو تيمسل عنقتو لا يدم لكت مسلو تقارمال የመጣለተን ስፕራይት ሲካጋማሹ ካንደቀደቀለት በኋላ ኦፋይ ከፈኛ አጠምተ ይኖራል ይጃል አለ ግዚያም ደጋግሞ አገሳው ቀጥሎም ለበኖራል ያፈለከኝ ዘገየ ብሎ ዘገየን ጠየቀው ይሁን ይሁን እንኳን ትልቁ ሆኖ አይደለም ና ነገረኛ ለመዝነዋ አለ ኦው ነገሩ አዝኝ አንተንም ይጎዳ መስሎታይ ነው ድንግሪ መጣውት አለ ዘገየ ብዱላ ቤቱን ወለል ያከከ ፈጠና ቆበቆበ ቆምንደነው ዘገየ ለስማውና ምሆን ይሆናል አለይ ተቆነጠነጠ ዘገየ ተካዚ እንደገባው ሰው አቀርቀሮ ወሹም ጋሽ ፍጥር ለሚ ተመጣ አንስቶ ትሎፋል ትደማል ትወጥታል ተይ በቀረ ክፉ ነገር ወይም ልግም ታይችባለውቁም ብሎ ዝም አለ ፈጠነ የሥራውን ልካውቀዋልና በዘገየ ከንቱ ዳሴ በስላቅ ፈገግ ብሎ ለከረ ዘገይ እኔና ፈርገ ፊዝብ ከበርዳት በቀር ሌላ አላማ ሌላ ህይወት የለኝ አውናት ነው አለ አው ጋሽ ፈጠና ንም ይሄንን ታታሪነት ከና ሰምሪ በመወጭ ነው ሰዎች ያለ ሆነ ስም ትሰጡህ ምናደደው አለ ሰዎች ምን ይያሉ ነው ደሞ አለ ፈጠና ተሎ ወደ ጭብጡ ገብቶለት የተባለው ሊሰማ ቸኩሎ ዘገያል ወልታ ማውራት ሲሻይ መደመጥ ዘዴ ብሎት በነገር ላይ ያዘገም ማርዘም ይወዳል ፈጠነ ደግሞ የተጀመረው ሪባንድ አፍታ አልቆ አዲስ እንዲቀጥልሻል
ሁለት የማይጣጣሙ ባህሪዎች ና ክፉት ያሩብህ ያልሆነውን ሆነ ያላረክፈውንም ረገቲሩ ልፋትና ጥረትህን ቻሳንስ አልወድም በኔ ላይ የሆነ ያህል ነው የሚሰማኝ ሞት ልበልህ እንዲ ወንድም የልሞትል ምድሆን ያለምን ይሹ ያህል ነው እንዲ የሚወጋኝ ዴሹ ድንጋይ ላይ ቆረቁረኛል ኦፍ ዘገየ ምንድን ነው እሱ ልትነግረኝ አሰፋውን ቀጣ ነገረኛ አጃቢ ቃላት አታብዛ ማለዚያ አቶ አዲዮስ ምንድን ነው አለፈጠነ ጎሽ ፍጥን ትቆጣኝ እንዲሁ ነገር መቆለል አለመውደዴ ነው ነገር ውስጥ ቀላል አይምስል የነፍስ ጉዳይ ነው አለው እኮ ምንድን ነው ገበሬውን በጉቦ ጨረሰው ወዲህ ደግሞ መንግስትን ይቃወማል እያሉ ያመሃል አለ ፈጠነ ገጹ በቁጣ ጥቁሮ ለመሆኑ ማን አባት ነው እንዲህ ያለው አለ እኔማ የመንግስት ሹም ሆኖ የመንግስት ደሞዝ እየበላ ተመልሶ የመንግስት ጠላት አይሆንም እንዲሁ አሰት ነው ብዬ ብል ቀድሞውኑ ወሬውን ያነሳው ሰው እንዲሁ ምዶ ተከራከረልኝ እና እንግዲህ ይሄማ የለየለት ጠላትነት ነው ብዬ ልነግር መጣሁ አለ ዘግዬ የመንግስት ደሞዝ መብላትና የመንግስት ጠላት መሆን አይገናኙም በአጭሩ ሁለቱንም ማድረግ ይቻላል ይህ ለአንተ ይጠጥራል አይገባህም ይልቅ ሰውዬው ንገረኝ አለፈጠነ ሰውዬው ምን ያደርግልሃል እኔ የነገርሁ ትባለውን አውቀህ እንድትጠነቀቅ ነው አለ ዘገዬ እኔ ፈጠነ እንዲህ አይነት ተልካሻ ነገር አልሻም ቀድሞኑ አለመግባት ነው ከገቡ በድፍረት መውጣት ይሄን ነው የምፈልግ እኔ ፈጠነ እኔ ጠላቴን አሁን አውቄ አሁን መጥላት እፈልጋለሁ አየ ጠላትን ማወቅ ብቻም አይጠቅምም ካወቀው መጥላት ካለብህ ካልጠላኸው አትገድለውማ እኔ ጥባ ይሄ ነው በማለት ፈጠነ ደነፋ ዘገዬ የፈጠነን አነጋገር ወደደው ከንቱ ድንፋታ እንዳይሆንም እየተመኘ ልቅላቂህ ጥላት ልቅላቂህ እንግዲህ ማኑ እሱ መኩሪያ ነው መኩሪያ አለ ወዲያው የፈጠነ ገጽ በንዴት ሲጠይም በማየቱም ደስ አለው ሆን መኩሪያ ጉበኛ ብሎኛ ሆነት እኔን እንደዛ ብሎኛ ብሎ ፈጠነ በንዴት ጠየቀ እንዴት ነው ዋሽቶኛል ብለህ ጠረጠርኸኝ እንዴት ጋሽ ፈጠነ አይ የነገሩ መገጣጠም ገርሞኝ ነው ምኑና ምኑ ተገጣጠመ ጋሽ ፈጠነ ተይህ ቀደም ይህንን አውርቷል እንዴት ወይስ ስለ እኔና ስለ እሱ ሰማኸዋለ ነገር ወዲህ ነው አላምነኝም ልበል ወይስ ተመኩሪያ ጋር መቃቃራችንን ሰምቶ ይሆን ብሎ ዘገየ አሰበ ቀጥሎም ታባቱ ጋር ወዳጅ ስለሆናችሁ መኩሪያ ስሜን በክፉ ያነሳኝም ትል ይሆናል እንግዲህ አንተ የእሳቸውን ቤተሰብ ብትወድም ልጃቸው ደግሞ ያንተን መቃብር እየቆፈረል ነው እጅጉን የገረመኝ ይሄ ኮከቡ ያልገጠመ ወዳጅነታችሁ እኮ ነው መኩሪያ ጠላኝስ ወደደኝስ ምን ሊጎዳኝ ምን ሊጠቅመኝ ብቻ አፉን ሞልቶ ያን ሁሉ መናገሩ ትልቅ ድፍረት ነው በጣም ትልቅ ድፍረት ነው ሆኖም ቀረም የተባልሁትን እንኳን ነገርኸኝ አለፈጠነ ዘገየ ልበል ወይስ ልተው እያለ ሲያቀማማ ቆይቶ የለግጥብኝ ሆነ እንዴት ጋሽ ፈጠነ ይህን አረጋለሁም አንድ ነገር እኮ ነው እንዴት ነው እንዲሁ እንኳን ነገርኸኝ ብሎ ዝም ምንድን ነውስ በቃ ዝርዝሩ አይመለከትም በልደነዋል አስናቀችን ብቻዋን ትቻት ነው የመጣሁት ብሎ በተቀመጠበት ትቶት ሄደ የጣደፈ ወደ አስናቀች ሲሄድ በትዝብት እያየው ስራውን ትቶ ቀለቀን ሴት አቅፎ የሚተኛ ልብ ድንደን በማለት አሰበ ቀጥሎም ለረጅም ጊዜ ያልተቆነጨለትን ስፕራይቱን አነስቶ አንደቀደቀው ካዙ ወደ ስርኑ መጥቶ ሰነፈጠውና አይኖቹን ባቀረሩ ለጥቂት ጊዜ በሐሳብ ሲቆዝም ቆየና ጠረጴዛውን በጥርሱ ቂጥን መታመት አደረገው አስተናባሪዋ በተረከዟ የቤቱን ወለል እየጠለዘችው መጣችና ከፊቱ ቆመች እንቺ የመጠጡን ዋጋ ማንሽ መቅመቅ ለሚል መጠጣችሁ ሽልንግ ማስከፈላችሁ ለግሳቱ ነው እንዴት አለና ሁለት ስሙኒዎችን ጠረጴዛው ላይ በተናቸው ስለ ጣሙም ስለ ግሳቱም ምን የማው ነገር የለም ራ ዋጋውንም ምን አልቆረጥኩት ሆ እንዶኮ ብላ ልጅቷ እየሳቀች ስሙኖቿና ጠርሙሶቹ ከጠረጴዛው ላይ ለቃቅማ መቀመጫዋን እያስጨፈረች በተረከዟ ወለሉን እየጠለዘች ወደ ጓዷ አገባች ዘገየ ምኞቱ እንዳልተሳካለት እየተሰማው ወጥቶ ሄደ የፈጠነ ግዴለሽነት ይገርሞት ሽመኩሪያ እንዳች አፍዛ ድንግዘ አስጠፎ ቢዝ ነው ለምህኛትስ እንዲሆ ነገር አይበርድለት ብሎ አሰበ በዚሁ የተብሰከሰከ ወደ ሸንኮር ሱቅ አመራ ሱቁ በትልቅነቱ በለሚ የታወቀ ከመሆኑ ጋር ብዙዎቹ ስራ የሌላቸው ገበሬ ጎረምሶች በተለይ ከየካቲት ወር በኋላ ባልኮኒውን ተደግፈው ወይም በሩ ላይ የተገተረው ወሬያቸውን የሚሰልቁበት ነው ዘገየ እዚያ እንደደረሰ ደጁም ውስጡም ጨረ ብሎ አገኙ
سو كمي فلغا اتشو قرم سو چاندون قوان بك اندالا لأي سو قو سراتن يانكرو كا هنا هنا اندو يمت اي هنا البلو بتيقستي تبك جمار كا قطر والا ودا سر ساعت قدم منشو ناين منشال منگر لأي بدن قد تغنانيو هم منشال كا قبيو حقا بابي استمتا منشو داقمو ودا قبيو استير تغنانيو تاياتنا متماجو منشو ودا باتلكي نبار وشالي ناكسن تيابار رين تروت هلتشي منشالي يساقاج منشوم ساقاج ودي متماجي موانشن باقن ورمات ارتشا شابرن مطا نبار هلتشي منشال ساقوا يك الدمات انا مكو غنا تايش لمن النقر اتشنين بيه قرب مالي هلتش لما لسن عبرن نيدا هلتش توتاش قوي تشتوني قطشال هلتشات تكتني قويوت انقدو عبرن نيدا جولي قزانو ميدو አለች ምንሹ ያውጉ ቦጋቾም የሳቆ ሸንኮሮ ሱቅ ደረሱ ዘገየ እንዳያቸው ፍቱ በፈገግታ በራ ወዲያው መኩሪያን አስተዋሶ ፈገግታው ከሰነ እነርሱ ጨው ቡና ስኳር ወዘተ በሚለካበት የችርቻሮ ሚዛን አጠገብ ቆሙ የሱቁ ሰራተኛ ወደ እነርሱ ሄደ ግማሽ ኪሎ ጨው መዝንልን አለች ምንሹ ድምጻን አለሰለሳ ጨው እስከሚመዝንላቸው ሱቁን ኮተት ይቃኝ ጀመር ሻሽ ልዩ ልዩ ቀለም ያላቸው ደስ የሚሉ ሻሾች ያንጥላ ጥሩ የሴትና የወንድ ጃንጥላዎች መጫሚያ የሸራና ላስቲክ ቡት መጫሚያዎች ከቀበቶም እንዳይን ቦግ ያለ ቀዳዳ ያላቸው ቀያይና ጥቋቁር የቆዳ ቀበቶች የበቅሎ መለቆሚያ ወይም የውሻ ማሰሪያ መሆኑ የማይታወቅ ሰንሰለት ማጭድ ልጆች ጥብቆ ሱሪና ኮተን ጠልጥሏል ክብሪት አዳዲስ ኩራዞች ሰንደሎች ሳሙናዎችና ሌሎችም በጥቅልና በፓኮ ሆኖ በመደርደሪያ ላይ ተቆልቁለዋል ሱቁ ሁሉም ነገር የሚገኝበት ይመስላል አንዶቻቸው ከቃቃ ሲማትሩ ቆይተው በአጋጣሚ የምኝሻልና የዘገየንሽ ተከታተሙ ባንዳይኑ ተቀሳት ፈጥና ወደ ሚዛኑ ዞሮች ከመደንገጣ የተረሳ ሰውነቷን ያላባት መሰላት ምንሽ አይታ ይሆን ብላሰበች አንዶቿ እንደገና ካልዞርሽ ብለው አስጨነቋት ታገለቻቸው አሸነፏት እንደገና ላፍታ ያህል በጨረፍታ አየችው የዘገየ ልብ ጨረረ ከዚህ ቀደም የሰደበችውን ረሳው የመኩሪያን ማስጠንቀቂያ ዘነጋው የሱቁ ሰራተኛ የመዘነውን ጨው በወረቀት ከረጢት ከቶ እንዳበቃ ምናበት ማረቀበት አለችው ምንሹ ከጆንያው ትንሽ ቆንጥሮ ካከለበት በኋላ ታያ በኋላ ወጡን ያጣፍጥልሽ ይያለው ብሎ ወረቀት ከረጢቱን አስተቀፋት ገዘቡን ሰጣቸው አስከትላም ከረሚላ ማረቀ አለችው ከረሚላ ማረቀ አለችው እናንተ ደሞ ልጅ መስል አለ እጁን ወደ ኮሾ ከረሚላ መሰተሪያ ካርቶን እየላከ ምን ይልግዘሎች አለዘገየ ጣልቃ ገብቶ የሱቁ ሰራተኛ እጁን ቶሎ ሰብስቦ ማን አላት ከረሚላ ልስጣቸው አይ እኛ አንተን ማረቅልናል ንህ ሰው እንዲገዛልን አንሻም አለችም ንሹ ፈርጠም ብላ ምን አለ ብገዛላችሁ እንኳን ለናንተ ለሌላም ይገዛል አለ ለሌላ ከዛ እኛ ግን አንሻም አለችም ንሹ አልተቆሳጥራ የሱቁ ሰራተኛ ዘገየን ባይኑም ጭምር ያገባባው የስንት ልስጣቸው አረብ ድጋሚው የሱሙኒ ደስታ ከረሚላ ልስጣቸው አለዘገየ ሳንቲሙን ሊያወጣ ከቁምጣው ሚስጥር ኬስ ሁለት ጣቶቹን ቀርቆሮ እንዲያሻንም አልኩኮ አለች ምንሹ ቀጥላም አረን ሂድቴ ብላ እየተቆናጠረች ከሱቁ ወጣች ይመኝሻልም ተከተለቻት ዘገየ በንዴት ፍሞ ትይዋ ይድዳም ልጅ አላት ካፉ አመልጦት ድዳምስ አንተ አዎ አንተ ነህ ድዳም አለች ምንሹ እንዲነኝና ዘገየ የተፋሻቱን ትውጫታለሽ ብሉሩጫ ያህል እየተራመደ ከሱቁ ወጥቶ ሲሄድ ወደ ሱቁ ከሚገቡ ሁለት ሰዎች አንዱን ሳያስበው ተከሻው ገፋው። የተገፋው ሰው ገልመጥ ብሎ ይዘገየን አቋን ካየ በኋላ መነክቶ ነው ጃ ብሎ ወቅቶ መተመ። ከዚያም እስቲ አልቤን ማዕድ ወዲበል መቼም የዘንድሮ ማዕድ ታንዳ ዘመራ በላይ ስለቱ አይቆይ ወዲያው ደግሞ አጥርስ የሌለው ድድ ይሆናል። የሱቁ ሰራተኛ ታዘዘውን ማጭድ ለጠያቂው ሰጥቶ ዋጋውን በመቀበል ላይ እንዳለ ከውጭ ጩኸት ተሰማ። ዘው ከስፈት ዘገየ ሮጦ ወደ ሱቁ ገባ ከርሱ ለጥቃ ወፈፊው እስኔ ተኩሶ የሳተውን አውሬ የሚከተል አዳይ መስላ ተንደርድራ መጥታ ከሱቁ ወር ላይ ቆመች በሁለቱም እጆቿ ድንጋይ ይዛለች ናውጣ ወንድ ታውን ይላየለ ናውጣ ናበሉጣ ናበሉጣ አለችው ዘገየ ሁሉዮሽ ያፈገፈገ ንግሬሻለሁ ስኒ ሐላል ምርሹ ሁሉም የሱቁ ባልኮኒ ኮሃላው ተጋረጠበት ንግሪሻል ሁሉኝ በማስፈራራቱ ድላውን እየነቀነቀ ለጅቷ አላ ምንድነው መጣት መጋኛ አምታና
أنت يا تو شنكور ولج أنسى وتسوق هسوطة تلو بلا سوطة زارة قري فلال زارة قري فلال بيالو تلو بلا سوطة بسوق استيالو تخلو يازد چون دنگه كاونا ون ورو ورد چوب ملسيگات گم بارات چول مكلا کل تزگشت وال باكي زگا يوتا باكي زگا يوتا كاتاس فجال علي سوق سرات نيام باتا في بتات سيات مامتات جبدو بسرحال سيات مامتات جبدو بسرحال وي استيوت عنا التايل استيوت عنا التايل انت بق بق انت كزنام انت كزنام كزنامنا ناوتا علي چو سني زگي يدو اللون ياسنا دا نگرفش وسونه، آرفش وقتی یجی شلش، نگرفش زاری. بروس های چراسی از چند دنگل تو را ورست کات آشم که کاله. لطو سوچ نه سکو سرعتم بساق عوکاکو. نفس هبیس، نفس هبیس نه، نفس اندی متکلیت. قرار هر مرا سناسه، قرار نیانه هانتا، هم باق باق آن. بلای کات چند تا آساق ولگ کاتچو. باق باق کره. یسکو سرعتن یار سو انتکت تو روشی سی. سکی این دس هم میم کت کت فی بگونچ لایل تفبت. آریا من هم متال وسیم فرت. بروس هیچ ارسی به وقتی دکمه. زوکو سرعت نیان است نیای میزان برتران است و بزگی یک بار لعنت تراو. پند رفته فی تو دم لب بسه. اوه آزولی آنها دمان ودم آنها دمان ودم آزولی دم بدم هانا آزولی آنها دمان ودم دمان ودم دمان ودم. اگر آلش اگر آلش اگر آلش. بلا وسیم بر رچ آت فتال لکچ. بسکوات اگه میال فوسو چه زگی این دمن نه ارسوان رو چای تو انگه تا فیرچ آبیت آبیت آلاست رفا چو آهه وکه انگه دیمه ماتا تجم مرچ من سوی ترفاتال کزی کدم ماسته ماره چون فنگتو آلچ کزی کدم ماسته ماره اون فنگتو آلچ آی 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 گود آی گود آی گود آی گود یلوی مسلا چون یاور رو مچر دیگه زیمه تو سو چه بگلاغه این زگی نیزه به مزینی برات به جیزال یه بکن جسمان سمس بتهیل یه لبیم باترم بزگی یه لاید رس وارگه کلار سلال خونه یاسه سرنجال بلو فرام سگی یه بکوم تو آت فوانگ تو لایت ام تو موتی نبرن تلاون کم بارون آشم مبتن نه تو آت الله تی دبر علی کامس رو بتو در رسه رگت آودینگه تفن کلو بلی لایش ولادینگه لای موده کن لن آتون کره چون نای ماشین لایچ رکه کادر او کتک قصولت و حالا نجیشون کرد دفتت آواز سرولت ما کریا اتو به من متعاطو عتنادو زجی لی بکالیسی فلگو کردم. دست ماله ما کریا. آلو تعبتو. هم تاره گون هلو. آل سما های مسیر. ایه نیا بکال اصفهان تو. دمم. یه تا قد داوسونو. یه بدال کاس اچنین بری لات جاگین تناد. تو لیجی. وا. اتی. وند من دلی لاتون نیت وا. بعد دوباره باید بتفی تیمات هات زم بیه بکنم تا اندیو گردنی چه مسای که همونی عطاونون دیت و علی مکریا ایه نه عطاوتم نگر از رو مات لمر لجی لجو عبرو آدگی نو ویه ولایو چیم عبرونی نورون آچو لکویه راجن تا آچنی تن لیان دکان سته تا آچونه بتوگست بین آلفو وانو گودام ایه نزام هندورو گادنی چی بروش تو هنو، بهتگست های سکون، ناتوی یه حلو تو. رسوکو چت منی شو به من متاتو آب چه مسروق چال، یلا هنو کرک واسو علاو کوتن. تصفای در رجیشال تبلال نه زگی ایلب مشاتو لیکن یاد در رجو ترت ود تب تروه تبت دگ نه بد میم باک من کارسو بته چونه دجیکم بارون فنک کتاو فرجانو بیبالم بیه چو چو امیر سبت چت بکل لالوی میگم متهای خونم مچم من درسو هنو دکم مسو کستو من یه حرس میتن دمی گذاه تاو دگرون بس بکوتر من دمی بکلی چگرون نه اندیت خونو با سواد تگ من دمیگم اندیت ورو با کیو چوفیت بلب با منو نتند دمی رام می دیجن کن نم بزیان لاتو داشم کروسو کی وسرونه گرون لن نم من یشال کرمی لال گزار لش چال بته نملاسونی رکمان متک بی نوراچو رو اگرونم ملاسونم من اگلو بورا وراچو نببر ود لند سمون نه یرسو ود سمون این نتو سکال فلاس رام است کنه تحل که بتو سعی و دست نبته کزی بلای تشش شو مکویت هل چالم هزینگاشن نات الوان زن نبتشن نایک اتر و سفرات چون نفکه
يسوين عفري يسوافر تشاستم اتشابيت وسط تحقرال بلو هالسبب يقنبارو نقوسل بجو دابسو دارقوال قرفيتو بك اللالو تلات اللت بتأييم قراولا يقولتو يمتايو لم تمساي ملك التولت هكرم ما بارنيت اوراناتو لاي دفتو كتاونا انغتو لاي تمتمو يكت كتادو اللونيزو عمشاشو لاي كبيتو وطتو هيدا بازنگاش اگنا ستايو بدستوا بزات مدرلق على تفرقاتات گونچنا گونچون گنبارونا اينوچون سامچاچو تقنطنتچ تقفطبتچ بچو گنافقا نوروال بارنيت امربحال አለቹ ጠላ ቀርባለት መጣጣት እንደጀመረ እንደማርብኝስ ደሎችም ነገረውኛል ብሎ ቀለደ ጠፍቶ ይከረመበትን አላወቀች መስላ 15 ቀን ሙሉ ከሌሎች ጋር ከርመነው አሲሰለች ወደ እኔ መጣሁ አለቹ ያቆረፈች መስላ ጌታቸው ፖሊሱ ያናደዳት ፈልጎ ወሬውን አደረሰላት በትኩሱ ነበር አልጓ ላይ በጀርባው ተጋድሞ ሲጋራውን ይያወነነ ወሽማሽና እንዴት ልጅ ፈረከታቸዋል ብሎ ነገሩን አንሻፎ ነገራት ደሞ ማን ነው እኔ አለች ከርሱ ሌላ ወሽመላት መሆኑን ለማሳመን በሚጥር ሁናቴ ያያየችው አልጋ ላይ ጋደም በማረቱ ማደሩ አይቀርም ብላ አራት ለማሰናዳት ምድጃ አከባቢ ያንጎዳጎደሽናት አይ ማዘንጋሽ አጓጉልሽሽን ለፈይሳ ናጢው አርጊውና መርዶሽን በረጋታ ዝሚ እና እንደው ዘገየና አጣሽውና ነው ያንን በጠራራ ጣሃይ ማዚያም ያዘጋሽን ወጣጤ ደና አድርጋ ግንባሩን ተርትራልሻለች ብሎ ሲጋራውን ስቦ ጭሱን አሎ ሁለቱንም ማውቋቸዋልና ለካ ያንን ለታ ማዚያውን ነቀንቆ የተመለሰው እሱ ኖሯል ብላሰበች ከንግሬ ብትናገር ያው የተለመደ ጥፊው እንደ ቢሆን አምና ዝምቷን መረጠች እሱም ፍራቷን አብቦ በመጠኑ ሳቀ ፖሊስ አይደል ነገሩ ገባው ዘገየ ቤቷ ሲደርስ ይሄው ይገታቸው አንጋገር ነበር የታወሳት ለደብደብ ደረሳቸውን ትኖትፋን ነው ሂሚል የቅናት ሐሳብ ተመላለሰባት ሩኒ ተማንም አልከረምሁ እንዳፈተተሽ አታውሪ አላት ተቆጥቶ እሺ ሆነልህ ታሪያ ማደብህ ትባልስ ቤት ለቤት ማረግ አለብህ ብራባርኔጣውን ከጭንቅላቱ አነሳቸው ጫጩቶቿን ከጭልፊት ለማዳን ከንፎቿን ደም ተርገበግብ ድሮ ሁለት እጆቿን አክንፎ ሊያስጥላት ቢሞክር ምሮጣ ከበሩ ደረሰች ወይ ባማትኩት ግንባር ምን መሆን ነው አንተዬ እ ሰገይ አለች የደረገጠሽ መስላ ወሬ ወጋኝ አይ አሁን ባሬ ወጋይ ብትልማን ያምናል ለምን የሚመስለውን አታወራ ይሄን ነገሩ ሌላ ነው አይሄ አለቹ ባርኔጣውን በሁለት እጆቿ አደረቷ ላይ ይዛ እንደቆመች እርሱ በዝምታ ከረከረ እርሷ መናገሯን ቀጠለች አንተ መቼም ደፍረት ታበዛለህ ደምናልባት ምናልባት በተጣሉ ሰዎች ማልገላጋ የሆነ ተወረወሩት ድንጋይ መጥቶ ይሆናል እኔ መቼ አጣሁት ይሄው ነው ሌላም አይሆን መቼም ሌላም አይደል አለቹ ጅብዬ ማውራቱን ጠለቸው ነው እንዴ እንዳልሹ ነው ነገሩስ አሁን አንቺ እንዳልሹ ነው እንደሱ ነገር ነው እንደሱ ነው አላት በኩራት ተጀነኖ ሳቋን አፈነችው ጉድህን አልሰማው መስሎ ሐላለች በውስጧ ቀጠለም እኔ በየለም ተው አንተ ልጅ ድፍረት አታብዛ ሁልዚህ ነግራሃለሁ አትሰማም እኔ ባንተ ምክንያት ተሳቀቀልሙት ወይ ጧት ማታ ላንተ ማሰብ አካራቴን ጨረሰውኩ አለች አስቲ እናሱ ጣግበው ለተሰራደው አንተ ምን ጥልቅ ካረገ ምን ጥልቅ አረገ አለች ውስጥ አይሳቀ 15 ቀናት የቆጠረና ፍቆታቸውን ለማራገብ ከተራከቡና ተጫውቱ በኋላ ሄደ ከብር ላይ ቆማ ደንገዝገዝ ባለው ጨለማ ሰምጦ እስከሚጠፋ ባይማሽኝቹ ዘገየ ቤቱ ሲደርስ አባቱ ወቅቶቻቸውን በብረት አቁሮ ወደጅ እንደቆማ አገኛቸው በጊዜ ገብቶ የተግባር ባለመከወኑ ተናደዋል አትክሮ ያዩት እንግትግታህን አንተ እንዳትነክትበት ፈራለሁ ወልጀም ዱላ ያዝ ለማንም የለ አመካከተ ላይ ነው ብሏሽ ማጠጡ መልሳል ሰጣቸው ደሳቸው መናገራቸውን ቀጥለው እንዳንተ ያለ ምጅልግ ልጅ ተሚሆን ልጅ ባይኖርም በተሻለ እፍያ ነህ አንተ የንተን እፍያ አሉት መረረው
هنگ شکشو بابا سوند گرل تفلگالو ویس علاچو بدم فلات کتبلو ساکو هزیم مگدله یال هزیاله من انتره را اسون تاون نام امیسان ازر بهنه دولا بکو تو مکتاو همرو تبتب بتا ندیتو کمی کتات ترو بلای خوند بات بات نتاچو بای بلت بات نرو مان نتون بیاسایاچو تمنی فوریا هونه منی هون نمتنو منی هونش علاچو بکو تا ورنی آلو گرم سا هون ازیم مزیم تمزلل تکوتاو اتزلل اتافت هلو ماره ایم سیلو بماره تلوسه مرزنی هونی کلا نبیت سا وچی حالا فینتی سما تنکاکین که گردنیو چی تمار اندسیو انگریشی آنن مقریان مامو گسنو بلو از سبم ایدک موی باس بندی تاکسو قومبت تتواجو دبیت گبا موسیقی